በትግራይ ክልል ከተካሄደው ጦርነት በፊት ለንግዱ ማህበረሰብ ተሰጥተው መመለስ ያልቻሉ ብድሮችና ወለድን በተመለከተ የፌዴራል መንግስት ፖለቲካዊ መፍትሄ እንዲሰጥ የሚጠይቅ የፊርማ ማሰባሰብ በክልሉ ባሉ 52 ከተሞች እየተካሄደ ነው አርብ የተጀመረው የፊርማ ማሰባሰብ በነገ ተጠናቆ ወደ ክልሉ ማዕከል ይላካል ተብሎ እንደሚጠበቅ የትግራይ ክልል የንግድና ዘርፍ ማህበራት ምክር ቤት ለኢትዮጵያ ኢንሳይደር ገልጸዋል በጥቅምት 2013 ዓ ም በትግራይ ከተቀሰቀሰው ጦርነት አስቀድሞ በክልሉ የፋይናንስ ተቋማት ተሰጥቶ የነበረው ብድር 31 ቢሊየን ብር እንደነበር ምክር ቤቱ አመልክቷል ይህ ብድር ወለዱን ጨምሮ በአሁኑ ወቅት 7 ቢሊየን ብር ገደማ መድረሱን ምክር ቤቱ አመልክቷል በትግራይ ክልል ከተሞች በሚገኙ የንግድና ዘርፍ ማህበራትና ዘርፍ ማህበራት ምክር ቤቶች አማካኝነት እየተካሄደ ያለው የፊርማ ማሰባሰብ የፌራል መንግስት ወለዱን እንዲሰርዝና ለተሰጡት ብድሮች ጦርነት እንዳስከተለው ጉዳት መጠን ተመጣጣኝ መፍትሄ እንዲሰጥ የሚጠይቅ ነው የኢትዮጵያ ብሔራዊ ባንክ በትግራይ ክልል ከጦርነቱ በፊት ተሰጥተው ለነበሩ ብድሮች ባንኮች እስከ ታሐሳስ 2017 ዓ ም የመክፊያ ጊዜ እንዲያራዝሙላቸው ሰኔ 2015 ዓ ም በሰርኩላር ትዛዝ አስተላልፎ ነበር ብሔራዊ ባንክ የሰጠው ቀነ ገደብ ሊጠናቀቅ ሁለት ወር በቀረበት ወቅት ይህንን ጉዳይ በተመለከተ ፖለቲካዊ መፍትሄ ለማምጣት ያለመ መድረክ ባለፈው ሳምንት ማክሰኞ በመቀለ ከተማ ተካሂዷል የትግራይ ክልል የንግድና ዘርፍ ማህበራት እንዲሁም የክልሉ የዘርፍ ማህበራት ምክር ቤቶች በጋራ ባካሄዱት በዚህ ስብሰባ ላይ በየከተሞች ከሚገኙ ነጋዴዎች ሰዎች የፊርማ ማሰባሰብ እንዲካሄድ ከስምምነት ላይ ተደርሷል በዚህ ውሳኔ መሠረትም በ51 የትግራይ ክልል ከተሞች የሚገኙ የንግድና ዘርፍ ማህበራት ምክር ቤቶች ባለፈው ሳምንት አርብና ቅዳሜ ነጋዴዎችን ሰብስበው ውይይት አድርገዋል ኢትዮጵያ ኢንሳይደር ያነጋገረቻቸው በአክሱም አድዋና ዲግራት ከተሞች የሚገኙ የማህበራት ምክር ቤት ኃላፊዎች የፊርማ የማሰባሰብ መርሃ ግብሩን የዚያኑ ለት መጀመሪቸውን ገልጸዋል በዚህ መልክ እየተሰበሰበ የሚገኘው የነጋዴዎች ፊርማ ለፌዴራል መንግስት ጥያቄ እንደሚያቀርብ በትግራይ ክልል ደረጃ ለተቋቋመው ግብር ኃይል እንደሚሰጥ የትግራይ ክልል የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ በሪሁን አፍቱ ለኢትዮጵያ ኢንሳይደር ተናግረዋል ግብር ኃይሉ የተሰበሰቡትን ፊርማዎች የነጋዴ ማህበረሰብ ድጋፍና መግባባት የደረሰበት መሆኑን በማስረጃ ሰነድነት እንደሚያቀርበውም አክለዋል የነጋዴ ማህበረሰብ ድጋፍና መግባባት የተደረሰበት መሆኑን በማስረጃነት ሰነድነት እንደሚያቀርበውም አክሏል ብድርና ወለድን የተመለከቱ ጥያቄዎችን ለፌዴራል መንግስት እንዲያቀርብ ከሁለት ሳምንት በፊት የተቋቋመው ግብረ ኃይል 17 አባላት ያሉት ነው በግብረ ኃይሉ ውስጥ የትግራይ ክልል የንግድና ዘርፍ ማህበራት እንዲሁም የትግራይ ክልል ዘርፍ ማህበራት ምክር ቤቶች ፕሬዝዳንቶችና የቦርድ አባላቶቻቸው ተካተዋል በክልሉ ያሉ ታዋቂ ባለ ምሁራኖችም ሞራኖችም የግብረ ኃይሉ አባል ተደርገዋል ባለፈው አርብ በአዲግራት ከተማ በተካሄደው ስብሰባ ላይ ግብረ ኃይሉ የጠቅላይ ሚኒስትር ጽፈት ቤት ድረስ በመሄድ መፍትሄ እንዲያፈላልግ ሀሳብ መቅረቡን የከተማው የንግድና ዘርፍ ምክር ቤት ፕሬዝዳንት አቶ ዲበኩሎ አለም ብርሃነ ለኢትዮጵያ ኢንሳይደር ተናግረዋል ለነጋዴዎች ብድር ያቀረቡ ባንኮችም የራሳቸውን መፍትሄ እንዲያፈላልጉ በስብሰባው ተሳታፊዎች ጥያቄ መቅረቡንም አስረድተዋል በድርድር ረገድ ያለው ችግር ካልተፈታ የንግድ ማህበረሰቡ ከባንኮች ጋር ያለው ግንኙነት ሙሉ በሙሉ እንዲቋረጥ እስከ መወሰን የደረሰ እርምጃ መወሰድ እንዳለበት በስብሰባው ተሳታፊዎች መወሰኑንም አቶ ዲበኩሎ አብራርተዋል ለችግሩ እልባት ካልተበጀለት ጉዳዩ እስከ ዓለም አቀፍ ፍርድ ቤት ድረስ ተወስዶ እንዲታይ ሰላማዊ ትግል መደረግ እንዳለበትም የስብሰባው ተሳታፊዎች ማሳሰባቸውን አክለዋል